ሰላም ተመልካቾቼ፣ እንዴት ናችሁ? ጤና ይስጥልኝ። ዛሬ ይዤላችሁ የቀረብኩት የሙሸበክ አዘገጃጀት ነው። ሙሸበክ በሀገራችን እንዲሁም በመካከለኛው ምስራቅ በጣም ተወዳጅ የሆነ የጣፋጭ አይነት ነው። ወደ አሰራሩ ይዣችሁ ገባለሁ። በመጀመሪያ የሚያስፈልገን ሁለት አይነት ሰሚድ ወይም ደግሞ ሰሞሊና ያስፈልገናል። አንደኛው ሸርከት ያለ፣ አንደኛው ደግሞ በጣም ያልደቀቀ ሆኖ መካከለኛ ለስላሳ ሰሞሊና ነው። ይህንን ሁለቱም እኩል መጠን ያላቸው ያስፈልገናል። በግራም 200 ግራም ሰፈር ያለው ወይም ደግሞ በኩባያ አንዳንድ ኩባያ ናቸው እያንዳንዳቸው መጠናቸው። እሱን እንቀላቅለዋለን። ከዛ በማስከተል ደግሞ ዘይት ጨምር ያለው በትልልቁ ማንኪያ 3 ጨምር ያለው። ከዛ ይህንን በደንብ አድርገን እንቀላቅለዋለን። ዘይቱና ሰሞሊናው እስከሚዋሃ ድረስ በደንብ እንቀላቅልና ወደሚቀጥለው ስራ ነው የምንሄደው። የእነዚህን ግብአቶች እንዳላቸውን ከታች በጽሁፍ አስቀምጥላቸዋለሁ። በዛ በዝርዝር ታገኛላቸው። ከዛ በመቀጠል የጨመርኩት ቤኪንግ ፓውደር አንድ የሻይ ማንኪያ የሚሆን ጨምር ያለው። ከዛ በመቀጠል ደግሞ ደረቅ እርሾ ወይም ደግሞ ካሜራ ግማሽ የሻይ ማንኪያ ጨምር ያለው። ከዛ በመቀጠል በትልቁ የሾርባ ማንኪያ ስኳር አድርጌ ያለው። ከዛ በመቀጠል ደግሞ ግማሽ የሻይ ማንኪያ የሚሆን ጨው ጨምር ያለው። ከዛ በትልቁ ማንኪያ 3 ነሻ ወይም የበቆሎ ዱቄት ጨምር ያለው። ይህንን ሁሉንም አንድ ላይ እቀላቅለዋለሁ። ከዛ በማስከተል ደግሞ ወተት ነው ማደርገው። ወደ 400 ግራም የሚሆን ወይም ደግሞ 2 ኩባያ ወተት ጨምሬ ይህንን በደንብ አድርጌ እቀላቅለዋለሁ። ምንም አይነት ጓጉላ ሳይኖረው በደንብ አድርጌ አሸውና እስከ አንድ ሰዓት ተኩል አካባቢ ኩፍ እስከሚል ድረስ ማለት ነው ሸፍኜው አስቀምጠዋለሁ። ከዛ ወደሚቀጥለው ስራ ነው የምንሄደው ማለት ነው። እሺ፣ ይሄ እስከሚቦካልን ድረስ ለበኋላ የሚሆን የስኳሩን ሽሮፕ ነው የምናዘጋጀው። ድስት ተዘጋጅቷል። እዚህ ጋር 1 ኩባያ ስኳር አድርጌ ያለው እኩል መጠን ነው የምንጠቀመው ውሃ። ወደ 1 ኩባያ የሚሆን ውሃ ጨምርና ይህንን አንተከትከዋለሁ። በደንብ አድርጎ ስኳሩ እስከሚሟሟ እናንተከትከዋለን። ይሄ መንተክተክ ሲጀምር ላው ላይ ግማሽ ቁራጭ የሎሚ ጭማቂ ወይም ደግሞ ወደ 1 ግማሽ ሻይ ማንኪያ የሚሆን የሎሚ ጭማቂ ነው የምንጨምረው። እሺ፣ የስኳሩን ሽሮፕ እንደዚህ አድርገን አዘጋጅተነዋል። ቅድም ያዘጋጀ ነው። ሊጡ ኩፍ ብሏል ወይም ደግሞ ቦክቷል። አሁን ወደሚቀጥለው ስራ ነው። እንዴት አድርገን ነው የምናዘጋጀው? ለኬክ መጋገሪያ ወይም ደግሞ ለኬክ ክሬም ስናዘጋጅ የምንጠቀምበት እንደሱ አይነት ላስቲክ ያስፈልገናል። ወይም ደግሞ ሌላ ይህንን ልትጋግሩበት የምትችሉበት ነገር ካለ መጠቀም ትችላላችሁ። ወይም ደግሞ እንዲሁም ፕላስቲክ ነገር የፕላስቲክ ባገሱን ጫፉ ላይ በትንሽ የቀዳዳ እንዲኖረው አድርጋችሁ ቆርጣችሁ በሱ ማዘጋጀት ትችላላችሁ። ግን እንደዚህ አይነት ቢኖራችሁ የተሻለ የተመረጠ ነው። በብዛት ይሄ ለኬክ ክሬም ስናዘጋጅ የምንጠቀምበት ነው። በቀጥታ ሊጡን እዛ ውስጥ ነው የማደርገው። በኋላ ቀስ እያልኩኝ እየጨመኩኝ ቆንጆ አድርጌ ቅርጻ ሲይዘዋለሁ ማለት ነው። እሺ፣ ዘይቴ እንዳያችሁ የጋለ ነው። በጣም ከልክ በላይ መጋል የለበትም። በጣም ደግሞ የበረደ መሆን የለበትም። በጣም ከጋለ ብትን እያለ ያስቸግረናል። በመጀመሪያ ቆንጥራችሁ ትንሽ የጨምራችሁ የግለቱን መጠን ማየት አለባችሁ። ካልሆነ ግን በጣም ከቀዘቀዘ ከታች ብቻ ይጠበስባቸዋል። በጣም ደግሞ ከጋለ ሊጡ ብትን እያለ ቆንጆ ሰርክል የሆነ ቅርጽ አይዝላችሁም ማለት ነው። እና እሳታችሁን በመካከለኛ ደረጃ አድርጋችሁ ይህንን ከታችም ከላይም ቆንጆ አድርጋችሁ ትጠብሱታላችሁ። እና ራሱ ቆንጆ ከለር ነው የሚሰጠው። እና በጣም በጣም ቆንጆ ሙሸበክ ነው። እና ዝርዝሩ እና መጠኑን ከታች ያው ቃል በገባሁት መሰረት ከታች አስቀምጥላችኋለሁ።
ሁሉንም በእንደዚህ አይነት መልኩ አድርገን ጠብሳለን። በመጨረሻ ከተዘጋጀው የስኳሩ ሽሮፕ ጋር ነው አንድ ላይ መንቀላቀለው። በቀጥታ ዘይቱን ትንሽ ካጠለል ነው በኋላ በጣም ሳይበርድ በቀጥታ የስኳሩ ሽሮፕ ውስጥ አድርገን እያገላበጥን ነክረ ነው እናወጣዋለን ማለት ነው። ከዛ ለምንፈልግበት ጊዜ እናውለዋለን ማለት ነው። ይሄ ነው የዛሬ ቪዲዮ። ያላችሁን አስተያየት እንደተለመደው ጻፉልኝ። በሚቀጥለው ደግሞ ሌላ ቪዲዮ ይዤ ቀርባለሁ። ለ50,000 ተከታዮቼ በጣም በጣም ነው የማመሰግነው እስካሁን አብራችሁን ስለቆያችሁ። በሚቀጥለው እስከምንገናኝ ቻው።